ወሎ ዩቲዩበር ማለት ነው እሱ ያስተላለፈው መልእክት አለ አሁን በቀጥታ ስልክ ላይ ደውዬ የማሰማቸውናል ማለት ነው ለንሞት ነው ድረሱልን ከመውታችን በፊት የምትፈልጉን ከሆነ በአስቸኳይ ድረሱልን ይያለን የሚገኘው አብዲ ወሎ ማለት ነው ኢንሻአላህ የሱ መልእክት በቀጥታ ወለናንተ ማድረስ ይሆናል ሙሉ ቪዲዮውን እስከ ፍጻሜው ተከታተሉ ቪዲዮውን ላይክ ያደርጋችሁ ሼር ያደርጋችሁ ይሄ መልእክት ለሁሉም በአጠቃላይ የኢትዮጵያ ህዝብ እንዲሰማው ሁላችሁም ላይክ እና ሼር በማድረግ እንተሳራጩ ኮዲው ማስተላለፍ ፈልጋለሁ አሁን በቀጥታ ወደ ቪዲዮ السلام عليكم ورحمه الله وبركاته عبدي وعليكم السلام ورحمه الله ورتمنካቾቻችን እንግዲህ ያው አብዲ ወሎ እንግዲህ ላይቭ ቀጥታ ላይ ነው የሚገኘው ማለት ነው በስልክ መልእክት ያስተላልፋል ኢንሻአላህ የሱ መልእክት ምን አዳምጥ ይሆናል እስኪ አብዲ ስላለው ነገር አጫውተን ያው ድረሱልን የሚል መልእክት ያስተላልፈከ ነውና ምን እንደ ተፈጠረው ነገር እስኪ አጫውተን السلام عليكم ورحمه الله وبركاته ድረሱልን ያልተው ትላችሁ ሰላም ይያለኝ ያው ዝጋለ ችግር እንግዲህ ለምን ተምንነበረልን ስለዚህ ምን ታስቡት ታይሎ ወርድ ወላይ ያገር ቤቱ ጉዳይ ይበልጣል ከሚያቀርበው ያገር ቤቱ አለው ችግር በቤተሰቦቻችን ላይ ምድርሱ ችግር ከባድ ነው ሆኖም ግን ያው እዚህ ጋር ደግሞ ሰርቪስ ቢያንስ ባውን ሰዓት በጣም ብዙ ስራዎች አሉ ከ80 ሺህ ብር አለ የሚባለው ለዛ እንኳን በቅርቡ ታዝ ነው 2100 ነው የማጠፋው እዚህ ተደጋጋሚ ክላስ ስላለ በመስኮት የምንሰራው ብቻ 2100 አለ ማለት ነው ምናይው ግን አብዛኛው የታመነው ነገር ነገር 34 የሚያጋጣም ዛሬ አላፈደ ነው አንድ ልጅ ወርቆ ነበር ያለው አዙሮት ምግብ የለም ፈጣለ ምግብ የለም አዙሮት ታሞ ነበር ምግብ አይበላም አዙሮት ወርቆ ፈላት ላይ ምንም ላይ ማለት ነው ከዛ በረት ያደረገ ተቆረቆረ ለሁሉም ያለው አሪፍ ይባላል ወዚ ሀገር ለሱ መጥቷል እና ወደ ስታውራቱም ቢታረገ ነገር ነው ህይወቱ ግን ወላ ያለፈ ነበር በግድ በካርቲን ተራጅ ምክንያት ምናምን ያና ወሪ ተወሰነ ታይቷል አሁንም የውስጥ ዋስም የለም ይቻው እሺ ምግብ አቅርቦትስ ምን ያክል ነው ምግብ የገባላችሁ ነው ወላ ምንም ምግብ አቅርቦት የለም ምን ይገባል አንድ ሮሞ ጓደኛዬ ለሱ ይፈታሉ ይሰምርናል ለለ ምግብ አቅርቦት ያለችሁ አንድ ቁብ ያለ ዶላሽን የምትበላ ማለት ባላ ሆነብኛል እንኳን ወድና ልትከምበል ወጥ ደግሞ ምንድነው ነገር አይደለም ማብሮ ምጥቶ ማለት ያው ትርጊት ያለ ሰው ያጣጋል በውጫዩ ግን አብዛኛው ነገር በቃ እዚህ መጥተው ሲባላል በጣም ያድነው ሌላው ቀላል ነው ለስምንቶ ሲሆን ብርድ ያለ ገባ ምንተኛው ስምንቶ ላይ ነው መከየፋለ ይበርዳል በዛ የተነሳ ነው አሁን ሰው ይታመናል አልጋ ላይ ፍራሽ የለም አልጋ ነበረ ብረት አልጋ ካለ ፍራሽ የለም በጣም ይቀዘቅዛል ምክንያቱም ዳ ምን ተላይ ስትኛ ደግሞ ምን ተበሽተኛ እንደያዝ ታቋለ ሁላችንም ሳለን ስላለን ካላቋረጥን ካንዴ ቀበላይ ስላለን ያ ማለት السلام عليكم ورحمه الله وبركاته ድና የተከበራችሁ የቻናል ቤተሰቦች ሰላም ደስ ናችሁ ለቻናል አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰቡን እንዱን ቤተሰቦች ላይ ላይክ ሼር እንድታደርጉላችሁን በትህትና ጠይቃለሁ የእስር ቤት ጥሪ አባካችሁ ድረሱልን ለነሞት ነው ይያሉ ነው እስረኞች በሳውዲ አረቢያ የሚኖሩ በጅዳ እና እንዲሁም በአካባቢዋ በሪያድ በሹመንሲ በሁሉም ቦታ ችግር ላይ ነው ያሉት ራብ ነው ምግብ የምግብ አቅርቦት የለም እየታመሙ ነው የታመሙትን እየወሰዱ ሆስፒታል እየወሰዱላቸው አይደለም አባካችሁ ድረሱልን ሸርሸር አድርጉልን ለመለከተው አካል ለመንግስት አድርሱልን ይያሉ ድረሱልን ይያሉ ነው እስኪ አባካችሁ ሁላችንም ድምጽ እንሆናቸው ሰሞኑን እስር ቤት ድምጻቸው ጠፍቷል በተከታታይ ስልክ ሲደውሉ የነበሩ እኔ ጋር ራሱ ወንድሜ ስልክ እየደወለ አይደለም ከጠፋ ይሄን ሳምንት አልደወለም ማለት ነው እና ባካችሁ ሁላችንም ድምጽ እንሆናቸው የእስረኞች ነገር እንደምታዩት ተረስቷል የእስረኞች ነገር ችላ ተብሏል ሀገርም ላይ ባለው ሁኔታ እዚህም ደግሞ ስራቸው ያው ትኬት ቆርጦ የሚሄደው ላይ ነው እንጂ ትኩረታቸውን ያደረጉት ትናንትና ከኢራድ ገባ ተባለ ነገር ግን አንድ ቀን ገባ ተብሎ ሌላው ስንት አመት የተቀመጡ አሉ። አይቪናው ለተገቡት ራሱ ከሪያድ የገቡት ከፍለው ነው በነጻ አይደለም በክፍያ ነው የገቡት ታለ ክፍያ ምንም ማድረግ አልቻሉም በቃ በብር እንጂ የሰው ልጅ ሊንቀሳቀስ አልቻለም ካለ ብር ምንም ሊሰራ አልቻለም የሰው ልጅ ብር ከሌለው ምንም መሆን አልቻለም አዋካቹ ድምጽ እንሆናቸው እስር ቤት እየታመሙ ነው አደጋ ላይ ናቸው ወረሃብ ነው በዛ ላይ ብርድ እየመጣ ነው ፕሊስ ሁላችሁም ሸርሸር አድርጉ አይችሉትም ከብርድ ጋር ራብ
በጣም ነው እዚህ ሀገር ሁላችንም እናቀዋለን። እንኳን የብርድ ሰዓት አይደለም ሙከይፍ ተከፍቶ ሰራሚክ ላይ ሻወር ወስደን ስንወጣ ሙከይፍ ሲመታን በሙቀት ሰዓት እንዴት ነው የምንሆነው? እባካችሁ ሁላችንም ድምጽ እንሆናቸው። በዚህ በብርድ ደግሞ የሚመጣ በሽታ መዳኛው በጣም ሩቅ ነው፣ ከምንም በላይ ይጎዳሉ። እና ሁላችንም ሸር እያደረግን ድምጽ እንሆናቸው ወንድሞቻችንን። አላህ ከዚህ ካጣብቂኝ ሁኔታ ያላቃቸው፣ ነጃ ይበላቸው፣ ፈረጃውን ቅርብ ያደርግላቸው። የሁላችንም ግዴታ ነው፣ ሁላችንም ድምጽ እንሆናቸው። አሁን ላይ ሁሉም እየተንጫጫ ያለው ሀገር ላይ ስላለው ሁኔታ ነው። ስለ በእርግጥ ሀገር ያለው ሊበልጥ ይችላል። ምክንያቱም ሀገር ከሌለ ሀገራችን ሰላም ካልሆነች እኛም መሄጃ የለንምና። ነገር ግን እነሱም ደግሞ መታሰብ አለባቸው። እነሱ መረሳት የለባቸውም። ፍትህ እንጠይቅላቸው። ወላይ ተሰቃዩ፣ ወላይ ተሰቃዩ ከምንም በላይ። ሰላም ጤና ይስጥልኝ። የአማራ ህዝቦች በያላችሁ በሰላም እንመኝላችኋለሁ። መልእክቴን እንድታዳምጡኝ ስል በአክብሮ ጠይቃችኋለሁኝ። ይህ መልእክት በነገራችን ላይ እንዲሰራ ያስገደዱኝ ወይም ታሪካችንን አጥረግርገህ ንገረን ብለው በኮሜንት ላይ ለሚችለጠለጡ ኦሮሞዎችና ትግሬዎች ነው። ኦሮሞ ችግር የለውም፣ ነፍጥ ሜዳ ላይ እንገናኛለን። ሁላችንም በስደት ላይ ስለማነቀር እንገናኛለን፣ ኦሮሞዎችም ጋር እንተዋወቃለን ማለት ነው። ማለት ስደት ላይ ሳይሆን የምንተዋወቀው ኦሮሚያ ክልል ላይ እንተዋወቃለን። እነማን ጋር እንተዋወቅ እንደሆነ የሚከታተሉኝ ሰዎች ያውቃሉ፣ እንተዋወቃለን። ስቀጥል ኦሮሞና አማራ የ150 ዓመት ታሪክ ነው ያለው። ትግሬና አማራ ደግሞ የ3000 ዓመት ታሪክ ነው ያለው። ይህንን ላብራራላችሁ፣ አዳምጡ በትዕግስት ማለት ነው። ኦሮሞዎች ከሚኒሊክ በፊት ምን አይነት ታሪክ ነበራቸው? ኦሮሞዎች በሰዓቱ አንድ ኦሮሞ ወንድ ልጅ ለማግባት ሲፈልግ የወንድ ልጅ ብልት ቆርጦ ማምጣት አለበት። የማንን? የኦሮሞ የወንድሙን ብልት ማለት ነው። የወንድ ልጅ ብልት ቆርጦ ያላመጣ ወጣት በሰዓቱ በኦሮሚያ ሕዝብ ዘንድ ሚስት አይሰጠውም ፈሪ ስለሚባል። በዛ የተነሳ ኦሮሞዎች ሴት ሲዳሩ ወይም ሴት ልጅ ሲሰጡ የወንድ ልጅ ብልት ቆርጠው ያመጡና ግንባራቸው ላይ ያስሩት ነበረ ማለት ነው። ይህንንም እንደ ምሳሌ ስነግራችሁ ከግንባራቸው ላይ ዋቄ ፈታ ወይም የአባገዳ ስርዓት እየተባለ ሲከበር ግንባራቸው ላይ የሚያስሩት ምልክቱ የወንድ ልጅ የብልት ምልክት ነው። ይህንንም በሰዓቱ ጀግና የሆነ ኦሮሞ የወንድ ልጅ ብልት ቆርጦ አምጥቶ ሴት ልጅ ማግባት ስለሚችል ማለት ነው። ስቀጥል እንደገና ደግሞ አንድ ምሳሌ ስነግራችሁ ባልቻ አባነፍሶን ሁላችሁም ታውቁታላችሁ። የአጼ ምኒልክ የጦር መሪ የነበረ ጀግና ነው። የእሱን እንግዲህ ብልት የቆረጡት ኦሮሞዎች ናቸው። ባልቻ አባነፍሶ ማለት ባልቻ አባ ሳፋው ነው ስሙ። ባልቻ አባ ነፍሶ ነፍሶ የፈረሱ ስም ነው። እንግዲህ ባልቻ አባ ነፍሶ የእናቱ በጉራጌ ውስጥ የተወለደ ስኮን አባቱ ደግሞ ኦሮሞ ነው። ነገር ግን ያደገው በኦሮሞ ባህል በመሆኑ ብልቱ ተቆርጧል ማለት ነው። በዛ የተነሳ ሚኒሊክ በማዘኑ ወደ ቤተ መንግስት አምጥቶ አሳድጎ የጦር መሪ አድርጎታል። ጀግናም ሰው ነበረ ማለት ነው። ስለዚህ ሚኒሊክ ይህንን ታሪክ አስቀርቶላቸዋል፣ ኦሮሞ ብልታቸው እንዳይቆረጥ። ሁለተኛ ስራ ስለማይችሉ በባርነት ይሸጡ ነበረ። በሁለተኛ ደረጃ ኦሮሞንና አማራ ኦሮሞንና ትግሬን አንድ የሚያደርገን የዛሬ 3000 ዓመት ታሪክ ምንድን ነው? ኦሮሞ ትግሬዎች ከቀይ ባህር ነው አመጣጣቸው፣ ወይም ከየመን ከተለያየ ቦታ ላይ ነው የመጡት። እነሱም ሲመጡ ትግሬ ማለት የሰራተኛ ስም ነው፣ ወይም የቀን ሰራተኛ ማለት ነው። በሰራተኝነት ሲስፋፉ የአማራ ግዛት እስከ አክሱም ስለነበረ አክሱም ላይ በተለይ ስራ በጣም ስለሚበዛ የቀን ስራ እዛ አካባቢ እየሰሩ ትግሬ የሚባል ስያሜ በመስጠት ራሳቸውን በማስፋፋት እዚህ ደረጃ ደርሰዋል ማለት ነው። ስለዚህ አማራ ውስጥ አንድ ሴት ልጅ ወንድ ልጅ ለማግባት ቤተሰብ ሲልክ በስራ ምን ያክል ጠንካራ ነው፣ ምን ያክል እርሻ ያርሳል፣ ምን ያክልስ ጎበዝ ነው ተብሎ ሲጠየቅ፣ በኦሮሚያ ዘንድ ደግሞ ብልት ቆርጠ ሀምጣ ነው የሚባለው። ይህንን ታሪክ ያስቀራላችሁ እንግዲህ ሚኒሊክ ነው። እናንተ ወራዳዎች ወራዳዎች ማለት ነው።